ሰላም ጤና ይስጥልኝ ዛሬ እንደተለመደው ከጤና ጋር በተገናኘ በዋናነት ደግሞ ከጉልበትና መገጣጠሚያ ጋር በተገናኘ ነው ይሄን መረጃ ይዤላችሁ የቀረብኩት ማለት ነው በዋናነት ትኩረት የምናደርገው የጉልበትና መገጣጠሚያ ህመሞችን የሚቀንሱ ምግቦችን ወይም ብሎም ደግሞ የሚያሽሉ ጉልበትና መገጣጠሚያ ሲባል እንግዲህ በዋናነት ጉልበት ላይ ትኩረት እናደርጋለን ግን የትኛውም የሰውነታችን አካል ላይ ያሉ የመገጣጠሚያ ችግሮችን እዚህ ጋር እንደምታዩት ሊረዱን የሚችሉ የምግብ አይነቶችን እናያለን ማለት ነው። የትም ቦታ ሊሆን ይችላል joints any body joints ማለት ነው። ስለዚህ እነሱን አብረን ያያየን እንሄዳለን ማለት ነው። በመጀመሪያ የምናየው ኦሜጋ 3 ፋቲ አሲድ የሚባለው በተለምዶ በአብዛኛው ከአሳ ይገኛል ብለን የምናስበው ይሄንን ፋቲ አሲድ ነው እንደ ዋና ትኩረት አድርገን የምናየው ማለት ነው። በመጀመሪያ የምናየው ምንድን ነው? ኦሜጋ 3 ከተለያዩ ነገሮች ይገኛል ግን እዚህ ጋር አሳን በመውሰድ ከአሳ በምን መልኩ ኦሜጋ 3 ማግኘት እንችላለን የሚለውን እናያለን ማለት ነው። ኦሜጋ 3 በከፍተኛ ደረጃ የምናገኘው ቀድም ይላችኋለሁ ከአሳ ነው። በተለምዶ ደግሞ ኮልድ ዋተር ፊሽ ተብሎ ከሚጠሩ የአሳ አይነቶች እንደ ቱና፣ ዛልሞን፣ ሳርዲን እና ከመሳሰሉት የአሳ አይነቶች ነው ማለት ነው። ስለዚህ እነዚህን አሳዎች በመመገብ ቀጥታ የኦሜጋ 3 ተጠቃሚ መሆን እንችላለን። ካልሆነም ደግሞ በተዘዋዋሪ የአሳ ዘይትንም ቀጥታ በመጠቀም ኦሜጋ 3ን ማግኘት ከምንችልባቸው መንገዶች መካከል አንዱ ነው ማለት ነው። ሌላ የምናየው ከአሳ ቀጥሎ የምናየው ምንድነው ማለት ነው? ፍራፍሬዎች ናቸው። ፍራፍሬዎች እንግዲህ ለጤናችን ምንም ጥርጣሬ የለውም በጣም በጣም ጠቃሚ ነገሮች ናቸው። በተለይ ደግሞ ከመገጣጠሚያ ችግር ጋር በተገናኘ በአንቲኦክሲዳንትነት ባህሪያቸው ምክንያት ሰውነት ውስጥ ያለን የማቃጠል ስሜት ወይ ደግሞ ወይም በእንግሊዝኛ ኢንፍላሜሽን የሚባለውን በማስታገስ በጣም ከፍተኛ ሚና ይጫወታሉ። ስለዚህ ፍራፍሬዎችን እንደ አማራጭ ብንወስድ ጥሩ ነው ማለት ነው። ከነሱስ ለምሳሌ ያህል አፕልን መውሰድ እንችላለን፣ አናናስን መውሰድ እንችላለን። እንጆሪዎችን የተለያዩ አይነት እንጆሪዎች አሉ። እንግዲህ ስትሮበሪ፣ ብሉቤሪ የተባሉ ብዙ አይነት ቤሪዎች አሉ። እነዚህ በዋናነት ለኢንፍላሜሽን ከሚጠቅሙ ከፍራፍሬ አይነቶች ናቸው። ያ ማለት ግን ሌሎች ፍራፍሬዎች አይጠቅሙ ማለት አይደለም። ግን ፍራፍሬዎችን በተመገብን ቁጥር መገጣጠሚያ ጆይንቶች አካባቢ ያለን ችግር የመቀነስ እድላችን በጣም ከፍተኛ ይሆናል ማለት ነው። ሌላ በሶስተኛ ደረጃ የምናየው የምግብ አይነት ምንድነው? ለውዝ ወይም ኦቾሎኒ። ኦቾሎኒ እንግዲህ እኛ ሀገር በአብዛኛው የተለመደው አንዱ አይነት ኦቾሎኒ ነው እዚህ መሃል ላይ የምታዩት ማለት ነው። ግን በጣም ብዙ አይነት የለውዝ አይነቶች አሉ። እንግዲህ እነሱን መጠቀማችን ደግሞ አንድ ከመገጣጠሚያ ህመሞች ጋር በተገናኘ ያለን ችግር ለመቀነስ በጣም ከሚጠቅመን የምግብ አይነት አንዱ ነው ማለት ነው። ስለዚህ በተለይ ቀድም አሳና ጠቅሼላችሁ ነበር አሳን። እንግዲህ ሌላ ደግሞ የኦሜጋ 3 ምንጭ ተብሎ ከሚታሰቡት ውስጥ አንዱ ለውዝ ወይም ኦቾሎኒ ነው ማለት ነው። ስለዚህ መጠነኛ የሆነ በጣም ብዙ ሳይሆን መጠነኛ የሆነ ለውዝን በየቀኑ በተመገብን ቁጥር እንግዲህ መገጣጠሚያ አካባቢ ያለን ችግር የመቀነስ እድሉ ከፍ ይላል ይሄዳል ማለት ነው። በአብዛኛው የመገጣጠሚያ ችግር ይሄ ኢንፍላሜሽን የሚባለው ወይም የማቃጠል ስሜት ነው ማለት ነው። ስለዚህ ያንን ባስወገድን ቁጥር ደግሞ ጆይንታችን ጋር ያለው ህመምም እየጠፋ ይሄዳል ማለት ነው። ሌላ የምናየው ከ መገጣጠሚያ ችግር ጋር በተገናኘ በአብዛኞቻችን ሜቢ ላናቀው እንችላለን ብዬ ስላሰብኩ ነው ይሄን ይዤላችሁ የቀረብኩት ቲማቲም ነው። እንግዲህ ቲማቲም በውስጡ እንደማንኛውም ቅድም እንደተቀስኳቸው እንደ ፍራፍሬዎቹም የአንቲኦክሲዳንትነት ባህሪ ያለው በተጨማሪ ደግሞ ላይኮፒን የሚባል ንጥረ ነገር ይዟል። ይሄ ላይኮፒን ማለት ቲማቲም ውስጥ ብቻ የሚገኝ ነገር አይደለም፣ ሁሉም የፍራፍሬና አትክልት አይነቶች ውስጥም ይገኛል። ይሄ ወደ ቀይ ቀለም ወይም ደግሞ ወደ ሮዝ ቀለም እንዲይዙ የሚያደርግ ንጥረ ነገር ነው ምግብ አትክልትና ፍራፍሬዎችን። ስለዚህ ይሄንን ይዟል። ላይኮፒንን ደግሞ በጣም በብዛት የምናገኘው ከጥሬው በላይ በጣም ከበሰለው ቲማቲሙ ጋር ስለሚሆን የበሰለውን ቲማቲም በመመገብ እንግዲህ የላይኮፒንን ንጥረ ነገር መጠቀም እንችላለን ማለት ነው። ቲማቲምን ደግሞ ሪኮመንድ የሚደረገው ቀጥታ ከነ ልጣጩ አብሮ መመገብን ነው። ስለዚህ አብዛኞቻችን ወይ እንግዲህ ቀቅለን ልጣልን ጥለው እንችላለን፣ ግን ከነ ልጣጩ መመገባችን ይጠቅመናል። ከሰላጣ ጋር ሊሆን ይችላል፣ ወጥ ውስጥም ሊሆን ይችላል። ስለዚህ ይሄንን እንደ አንድ ጥቅም መውሰድ እንችላለን ማለት ነው። ሌላ የምናየው
በጠቅላላ የቅባት እህሎችን ነው ማለት ነው። የቅባት እህሎችን ስል እዚህ ጋር ለማሳየት ሞክሬ ያለው እንግዲህ የቅባት እህሎች ለተለያየ አገልግሎት እኛ ሀገር ውስጥ እንጠቀምባቸዋለን። በጣም ብዙ የጤና ጥቅምም አላቸው። ስለዚህ እነሱም ከመገጣጠሚያ ጋር እንደ ዋና ሶርስ ተደርገው የሚወሰዱት ቀደም አሳ ብዬላቸዋለሁ፣ ለውዝ ብዬላቸዋለሁ። አሁን ደግሞ የቅባት እህሎችን እዚህ ጋር እንደምታዩት እንደ ተልባና ሰሊጥ የመሳሰሉትን በኦሜጋ 3 ምንጭነታቸው በጣም የታወቁ ስለሆኑ እነሱንም መጠቀሙን እንግዲህ ከጉልበት ጋር በተገናኘ የሚመጣ ችግርን ወይም ከመገጣጠሚያ ጋር በተገናኘ የሚመጣ ችግርን ያስወግድልናል ማለት ነው። እንግዲህ ሌላ የምናየው የጉልበትና መገጣጠሚያ ህመሞችን የሚቀንሱ ምግቦች ውስጥ አንዱ ምንድነው ማለት ነው? የወይራ ዘይት ነው ማለት ነው። የወይራ ዘይትን እንግዲህ ከተለያየ አንግል አብረን ያለን ማለት ነው ያለውን ጥቅም። ከዛ በፊት ግን ለኢንፍላሜሽን ተጋላጭ ከሚያደርጉ የዘይት አይነቶች እንደ ሱፍ ዘይት፣ አትክልት ዘይትና የለውት ዘይት ራሳችንን ቆጠብ ማድረግ አለብን ማለት ነው። ስለዚህ የወይራ ዘይት በራሱ እሱን መጠቀም ከመጀመራችን በፊት እነዚህን ሶስቱን የዘይት አይነቶች ብናስወግድ እንጠቀማለን ማለት ነው። ሌላ በተቃራኒው አነስተኛ የሆነ ወይ መጠነኛ የሆነ ለምግብ ማብሰያና ለሰላጣ የወይራ ዘይትን መጠቀም እንችላለን። ከተገኘ ደግሞ ከተቻለ ደግሞ በስሙ ላይ ራሱ ሲጻፍ በፕሮዳክሽን ስሙ ላይ ራሱ ሲጻፍ ኤክስትራ ቨርጂን ኤክስ የሚባለውን አይነት የወይራ ዘይት ታይፕ ብንጠቀም ተጠቃሚ ያደርገናል። ምክንያቱም ይሄ ብዙ የፕሮዳክሽን ፕሮሰስ ውስጥ የሚያልፍ ዘይት አይደለም ማለት ነው። ስለዚህ ይሄንን ብንጠቀም ይመከራል ማለት ነው። የወይራ ዘይት እንግዲህ ቀደም ከተቀስኳቸው ምግቦች በተጨማሪ ይሄም በኦሜጋ 3 ዋና ምንጭነት ይታወቃል ማለት ነው። ሌላ በተጨማሪ የምናየው ደግሞ ምስርና ባቄላ። እነዚህ የምስርና የባቄላ እነዚህ ዘሮችን ደግሞ አብረን ያለን ማለት ነው። እነዚህ ምስርና ባቄላ ደግሞ በራሳቸው በዋናነት በፕሮቲን ፋይበር እና በሌሎች ንጥረ ነገር ምንጭነታቸው ይታወቃሉ። ይሄን ሁላችንም እናቃለን። በተጨማሪም ግን ይሄ የአንቲኦክሲዳንትነት ባህሪያቸው ወይም አንቲኢንፍላማቶሪ ባህሪያቸው ይሄ ደግሞ በጣም ለሰውነት በጣም ጠቃሚ ከመሆናቸው አንፃር በጣም ከሚጠቀሰው ጥቅማቸው ውስጥ አንዱ ነው ማለት ነው። እንግዲህ ባቄላ፣ ምስር፣ አተር፣ ሽምብራ፣ ዱቤ እነዚህ የምናቃቸው የምግብ አይነቶች ናቸው በእኛ ሀገር የምግብ አይነቶች ውስጥ። እነሱ ደግሞ በውስጣቸው አንቶሲያኒን የተባለ ይሄ የማቃጠል ስሜትን በመቀነስ የሚታወቅ ንጥረ ነገር በውስጣቸው በጣም በከፍተኛ ደረጃ ይዟል ማለት ነው። እንግዲህ የማቃጠል ስሜት እያልኩ በአስር ጊዜ የሚጠቅሰው ለምንድን ነው? ፔን የጆይንት ፔኖር ሲኖር ብዙ ጊዜ ኢንፍላሜሽን ችግር ነው የሚኖረው ወይም ይሄ ማቃጠል ስሜት። ይህንን የሚያስወግዱ ምግቦች ደግሞ በተመገብን ቁጥር እዛ ላይ የሚሰማንን ህመም እየቀነስን እንሄዳለን ማለት ነው። ሌላ የምናየው ሽንኩርቶችን ነው። ነጭ ሽንኩርት፣ ቀይ ሽንኩርት እና እነዚህ ስራ ስሮችን እንደ ዝንጅብል ያሉትን እነሱንም ደግሞ አብረን እናያለን ማለት ነው። ዝንጅብል አለ፣ ለምሳሌ እርድ የሚባለውም አለ። ተመሳሳይ ናቸው ከዝንጅብል ጋር የስራ ስር ስለሆኑ ማለት ነው። ስለዚህ ሽንኩርቶች፣ ዝንጅብል፣ እርድ እነዚህ በአንቲ ኢንፍላማቶሪ ወይም ይሄ የማቃጠል ስሜትን በማስወገድ ባህሪያቸው በጣም ይታወቃሉ። በጣም በብዙ ጥናት እንደተረጋገጠው ደግሞ እነዚህን አትክልት አይነቶች ወይም የምግብ አይነቶች መጠቀም የመገጣጠሚያ ህመምን ማከምም እስከ ማቆምም ድረስ መሄድ ይቻላል ማለት ነው። የምንመገበው ምግብ ውስጥ እንግዲህ አብሻ በአብዛኛው እነዚህ እዚህ ጋር ያሳየኋችሁ የምግብ አይነቶች ምግባችን ውስጥ ያሉ ወይም የምንጠቀማቸው ናቸው። ስለዚህ እነዚህን አትክልትና ስራ ስሮች በመጨመር ከጥቅማቸው ተካፋይ መሆን እንችላለን ማለት ነው። ሌላ የምናየው በመጨረሻ የምናየው ምንድን ነው? ቸኮሌት ነው። ቸኮሌት ስል ደግሞ በዋናነት ጥቁር ቸኮሌት ማለት ነው። ጥቁር ቸኮሌትን እንግዲህ ከሌላው ቸኮሌቶች ለየት የሚያደርገው የራሱ የሆነ ብዙ ባህሪ ያለው ግን በራሱ ደግሞ በአንቲ ኢንፍላማቶሪ እስካሁን ትኩረት እያደረግኩት የማቃጠር ስሜትን በመቀነስ ደረጃ ወይም ቢያንስ በመከላከል ደረጃ በዋናነት ይሄ ፕሮፐርቲ ያላቸው ምግቦች ነው እያመጣውላችሁ ያሉት ማለት ነው። እንግዲህ ቸኮሌትም በዚህ ባህሪ ይታወቃል ማለት ነው። እንግዲህ በውስጡ ደግሞ ይሄ ካካኦ አንቲኦክሲዳንት ባህሪ ይዟል ማለት ነው። እንግዲህ የቸኮሌት ዋና
ምርቱ እንግዲህ ኦልሞስት አብዛኛው ፐርሰንት የሚይዘው ካካዎ ነው ማለት ነው። ስለዚህ ቸኮሌቱ ጥሩ ነው የሚባለው ደግሞ የካካዎ መጠን እስከ 70% ሲደርስ እንግዲህ በጣም ጥሩ ነው ከሚባለው የቸኮሌት አይነቶች ውስጥ ይመደባል ማለት ነው። ካካዎ በጣም ሲበዛም ደግሞ በውስጡ ያለው የስኳር መጠን ከፍተኛ ሲሆን አይመከርም። ስለዚህ ይሄንን አሁን ያሳዩዋችሁን የፐርሰንቴጅ ካካዎ ፐርሰንቴጅ ያለበትን ቸኮሌት መጠቀም ትችላላችሁ ማለት ነው። እንግዲህ ለዛሬ ይሄን ያህል ዲስከስ ካደረግን ይበቃናል። በተጨማሪ እንግዲህ ሌሎች ቪዲዮዎች ደግሞ ይዤላችሁ ቀርባለሁ። ለዛሬ ይበቃናል። አመሰግናለሁ። ቻው።